ኢትዮጵያ ብሔራዊ ቡድን ዋሊያዎቹ ዛሬ በአፍሪካ ሀገራት የዓለም ዋንጫ ማጣሪያ የመልስ ጨዋታውን ከደቡብ አፍሪካ ጋር ያደርጋል። ብሔራዊ ቡድኑ የምድብ አራተኛ ጨዋታው ነው። የካፍ የአፍሪካ ዋንጫ ወደ ኢትዮጵያ መጣ። ባጉራችን ትልቁ ዋንጫ የሆነው የአፍሪካ ዋንጫ ትናንት ኢትዮጵያ ገብቶ ለይታ በቅቷል። የአፍሪካ ዋንጫ ከመካሄዱ ቀደም ብሎ ዋንጫው ከሚዞርባቸው 18 የአፍሪካ ሀገራት መካከል ኢትዮጵያ አንዷ መሆናም ተከትሎ ነው የዋንጫው ትናንት አዲስ አበባ የገባው። ቶታል ኢነርጂስ ድርጅት ነው ዋንጫው ወደ ኢትዮጵያ እንዲገባ ያደረገው። ለአምስት ቀናትም ዋንጫው በኢትዮጵያ እንደሚቆይ ታውቋል። የፊታችን ሐሙስ ደግሞ ሜክሲኮና ቦሌ በሚገኘው የቶታል ኢነርጂስ መስሪያ ቤት ለህዝብ እይታ ይበቃል ነው የተባለው። በራሳቸው ተነሳሽነት አዳጊዎች ያረፍት ግዚያቸውን በስፖርት እንዲያሳልፉ የእግር ኳስ ማሰልጠኛ ፕሮጀክቶች ያቋቋሙት የስፖርት ሳይንስ ባለሙያዎች የስፖርት ማዘውተሪያ ስፍራ አለመኖሩ ችግር እንደሆነባቸው ከኢቲቪ ስፖርት ቻናል ጋር በነበራቸው ቆይታ ተናግረዋል። መላኩ ቢራራን ያነጋገራቸው እድሜያቸው ከ8 እስከ 18 የሚሆኑ ታዳጊዎችን የእግር ኳስ ክህሎታቸውን ለማሳደግ በፍቃደኝነት የተመሰረተ የታዳጊዎች ማሰልጠኛ ነው ፎርቹኔት የእግር ኳስ ማሰልጠኛ ፕሮጀክት። በሁለቱም ጾታ ከ74 በላይ የሆኑ ታዳጊዎችን ይዞ ማሰልጠን ከጀመረ አንድ ዓመት አስቆጥሯል። የፕሮጀክቱ መስራቾች ደግሞ በስፖርት ሳይንስ የመጀመሪያ ዲግሪ ያላቸውና የእግር ኳስ አሰልጣኝነት ኮርስ የወሰዱት ባልና ሚስት ሲሆኑ ታዳጊዎቹን ለማሰልጠን ያነሳሳቸው ለእግር ኳስ ካላቸው ጥልቅ ስሜት በመነሳት መሆኑን ይናገራሉ። ኳሱን እጅግ በጣም ወዳለው ከልጅነት ጀምሬ የተማርኩትም ያው ስፖርት ሳይንስ ነው። የኢትዮጵያ እግር ኳስ አሰልጣኝነት ኮርሶችንም ወስጃለሁ እና በጣም ትልቅ ተነሳሽነት አለ ሀገራችን ላይ ያው ስፖርቱ እንዲያድግ ካለኝ ፍላጎት በመነሳት ነው ወደዚህ ሙያ የገባሁት። አንደኛ ኢንተረስትድ ነኝ ማለት ፍላጎቱ አለኝ። ፕላስ ፕሮጀክት ላይ ታዳጊ ሰራ ነበረ በፊት እኔም ጫወት ነበረ ደቡብ ጎንደር ውስጥ ማለት ነው ጫወት ነበር። በዛ ነው የጀመርኩት። ከዛ ያደረ ፍላጎት ነው ወደ ኮችንግ ያመጣኝ። የእግር ኳስ ማሰልጠኛ ፕሮጀክቱ ታዳጊዎቹ የእግር ኳስ ችሎታቸውን ከማሳደግም በላይ ስልጣኞቹ የረፍት ጊዜያቸውን በስፖርት እንዲያሳልፉ እንደሚረዳቸው ግልጽ ነው። ፕሮጀክቱ ዛሬ ላይ የደረሰው በርካታ ውጣ ውረዶችን አልፎ መሆኑን አሰልጣኝ ፍሬዘር ይናገራል። ስንጀምር በጣም የማቴሪያል ችግር ነበረብን። ኳስ፣ ማሊያ፣ ፒብስ፣ ጫማ፣ ብዙ ነገሮች ችግር ነበሩብን እና እነዚህን ነገሮች ሁሉ በጣም ለእኛ ትልቅ ቻሌንጅ የምንላቸው የሜዳና የዚህ ችግር ነው። ሜዳ አንዳንድ ትምህርት ቤቶችን በመለመን ትብብር እንዲያደርጉልን የድጋፍ ደብዳቤ በማስጻፍ ከክፍለ ከተማም ንፋስ ክላፍ ክፍለ ከተማም የትብብር ደብዳቤ እየጻፈልን የተለያዩ ትምህርት ቤቶችን እየለመን ነው ስናሰራ የነበረው። አሁን ባለው ሁኔታ እንግዲህ ያው ልጆችን እዚህ ሜዳ ላይ እያሰራን ነው የምንገኘው በራሳችን ጥረት። ታዳጊዎቹ ያላቸውን ክህሎት ለማዳበር የስፖርት ማዘውተሪያ ስፍራ አለመኖሩ ችግር እንደሆነባቸው ገልጸዋል። የሜዳ ችግር ቢቀረፍልን ጥሩ እና የቁሳቁሶችም ብዙም የሉ አይሟላም። የኮን ድጋፍ የኳስ ድጋፍ ምናምን እንዲደረግልን እንፈልጋለን እና የሜዳም ድጋፍ እንዲደረግልን እንፈልጋለን። ሜዳ ቢሰጠን ኳስ ቢሰጠን ትጥቅ ቢሟላልን ከተማ አስተዳደሩ ማድረግ የሚችለውን ቢያደርግልን በጣም ደስ ይለናል። ስፖንሰር አንድም ስፖንሰር የለንም እኛ። የፕሮጀክቱ አሰልጣኞችም ችግሩ መኖሩን ገልጸው ድጋፍ ቢደረግላቸው ከዚህ በላይ ለመስራት ፍላጎት እንዳላቸውም ተናግረዋል። ከመጀመሪያው የኮች ችግር አለ። ኮች ማግኘት አለብህ። ስታገኝ ደግሞ በቮለንተሪ ይሰራሉ ወይ? እሱ ነገር ሌላ ጥያቄ ነው። ዋናው ደግሞ አዲስ አበባ ውስጥ ያለው የሜዳ ችግር አለ። በጣም ማለት ነው፣ በጣም የሜዳ ችግር አለ። ሜዳ እንዴት እንዳገኘን ከባድ ነው። ይሄንን ለሰመር ነው ያስፈቀድነው። ይሄንን ሜዳ የኛ ሜዳ ሙዚቃ ሰፈር ነው። ያንንም በጣም በብዙ ቻሌንጅ ነው ያገኘ ነው። ይሄንን በተመሳሳይ ልትሰራ ስትል ሰፖርት አድርጎ ሜዳ የሚሰጥህም ሰው ያን ያክል ሬር ነው፣ ብዙ የለም። ሌላው ደግሞ ማቴሪያል አለ። ኳስ ያስፈልግሃል፣ ኮን ያስፈልግሃል፣ ፒፕስ ያስፈልግሃል። ሌሎቹን ዲቴል ያሉትን ማቴሪያሎች ትተናቸው ማለት ነው። እሱ ራሱ በጣም ከባድ ነው፣ በጣም ማለት ነው። እና እሱ ድጋፍ ቢደረግልን ደስ ይለናል። ስፔሻሊ የሜዳ ችግር ቢታይልን ደስ ይለኛል። እንግዲህ ምንድነው ድጋፍ ቢደረግልን ከጎናችን የሚሆን አካል ብናገኝና ድጋፍ ቢያደረግልን የኢትዮጵያ እግር ኳስ ፌዴሬሽን፣ የአዲስ አበባ እግር ኳስ ፌዴሬሽንም ድጋፍ ቢያደርግልን እኛ እግር ኳሱን የላቀ ደረጃ ላይ ለማድረስ እንተጋለን፣ በደንብ እንተጋለን፣ ተስፋ አንቆርጥም። እንደሚታወቀው በማንኛውም ስፖርት በማንኛውም ዘርፍ ልጆች ከልጅነታቸው ነው መኮትኮት ያለባቸው፣ ከልጅነታቸው ነው። ያለበለዚያ ካደጉ በኋላም ኮኦርዲኔሽኑ ምንም ነገር ሁሉም ነገር ፊዚካል ፊትነሳቸውም አይመጣም። ስለዚህ እኛ የሚቻለን ሁሉም እናደርጋለን፣ ልጆችን ጥሩ ደረጃ ላይ ማድረስ እንለፋለን። ስለዚህ ማንኛውም የመንግስት አካል ከጎናችን ቢሆን ደስ ይለናል። ወደ ውጭ ዜናዎቻችን አልፋለን። በአፍሪካ ሀገራት የዓለም ዋንጫ ማጣሪያ ካሜሩን ሞዛምቢክን 1-0 አሸነፈች። ካሜሩን ማሸነፏን ተከትሎ ጀርመን ሰሜን መቄዶኒያን በማሸነፍ ለዓለም ዋንጫ ያለፈች የመጀመሪያ